ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የዕለተ አርብ መስከረም 7 ቀን 2014 ዓ.ም ተመረጥ ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በጥንቅራችን ባይደን በኢትዮጵያ ላይ አወጁ፣ የጠፉት የወጋገን ባንክ ፕሬዚዳንት የሚሉትና ጎንደሮች ወደ ዘመቻው እየተመሙ ነው የሚሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ሸገር ታይምስን ላይክ እና ሼር አድርጉ፣ ሰብስክራይብ ያደረጋችሁም አብራችሁን ተቆዩ ዘንድ በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን አመራን። የአሜሪካው ፕሬዝዳንት ከትግራይ ክልል ቀውስ ጋር በተገናኘ ተጨማሪ ማዕቀብ እንዲጣል አዘዙ። የአሜሪካው ፕሬዝዳንት ከትግራይ ክልል ቀውስ ጋር በተገናኘ ተጠያቂ ባደረጓቸው የፌደራል መንግስትና የአማራ ክልል ባለስልጣናት ላይ እንዲሁም በህዋትና በኤርትራ መንግስት አመራሮች ላይ ተጨማሪ ማዕቀብ እንዲጣል አዘዋል። ፕሬዝዳንት ጆ ባይደን ዛሬ በፈረሙት የሥራ አስፈጻሚ አካል ትዕዛዝ ወይም ኤክስኪዩቲቭ ኦርደር የትግራይ ክልል ግጭት እንዲራዘም፣ ለትግራይ ክልል ሰብአዊ እርዳታ እንዳይቀርብ ያስተጓጎሉና የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆነዋል ባሏቸው ባለስልጣናት ላይ ተጨማሪ ማዕቀብ እንዲጣል ወስኗል። ማዕቀቡ እንዲጣል ያዘዙትም ከላይ ለተጠቀሱት ጉዳዮች ተጠያቂ ናቸው በተባሉ የኢትዮጵያ ፌደራል መንግስትና የአማራ ክልል መስተዳደር ባለስልጣናት ላይ እንዲሁም በህዋትና በኤርትራ መንግስት አመራሮች ላይ እንደሆነ የአሜሪካ መንግስት ከዋይት ሀውስ የወጣው መረጃ ያመለክታል። ተጠያቂ ናቸው የተባሉት የመንግስት ባለስልጣናትና የህዋት አመራሮች ማንነት ግን ይፋ አልተደረገም። ይሁን እንጂ የአሜሪካ የመንግስት ግምጃ ቤት ከሀገሪቱ የውጭ ጉዳይ መስሪያ ቤት ጋር በመተባበር ተጠያቂ መሆን የሚገባቸውን እየለየ ማዕቀቡን ተግባራዊ የማድረግ ኃላፊነት ተሰጥቶታል። ማዕቀቡ በተመረጡ ግለሰቦች ላይ ብቻ ተግባራዊ እንደሚደረግና የኢትዮጵያ ህዝብን በማይጎዳ መልኩ እንዲተገበር የሀገሪቱ መንግስት ያወጣው መግለጫ ያመለክታል። ከዚህ ቀደም ተመሳሳይ የጉዞ ማዕቀብ በኢትዮጵያ የፌዴራል መንግስት አመራሮችና የህወሓት መሪዎች ላይ መጣሉ ይታወሳል። ወደ ሁለተኛው መረጃችን አመራን። ባላፊነት ቦታቸው ላይ ባልተገኙ የወጋገን ባንክ ዋና ስራ አስፈጻሚ ምትክ ወይዘሮ ብርቱካን ገብረግዚ መጥፋታቸው ተሰምቷል። ባንኩም ባላፊነት ቦታቸው ላይ ባልተገኙት ዋና ስራ አስፈጻሚዋ ምትክ ተጠባባቂ ሾሟል። ወጋገን ባንክን ለአስር ወራት በተጠባባቂ ፕሬዝዳንትነትና ዋና ስራ አስፈጻሚነት ሲመሩ በቆዩት ወይዘሮ ብርቱካን ገብረግዚ ምትክ አዲስ ተጠባባቂ ዋና ስራ አስፈጻሚ መሰየሙ ታውቋል። የወጋገን ባንክ ቦርድ ከሾማቸው አንድ አመት እንኳን ያልሞላቸው ወይዘሮ ብርቱካንን አሰናብቶ አዲስ ተጠባባቂ ፕሬዝዳንት የሰየመበት ምክትል ባይገለጽም ባንኩ ተጠባባቂ ፕሬዝዳንት አድርጎ የሰየማቸው በባንኩ ውስጥ በተለያዩ የኃላፊነት ቦታዎች ሲያገለግሉ የቆዩትን አቶ አክሊሉ ውበትን ነው። ወይዘሮ ብርቱካን ወጋገን ባንክን በፕሬዝዳንትነት እንዲመሩ የወጋገን ቦርድ አግባብቶ ያመጣቸው ከእናት ባንክ እንደነበር አይዘነጋም። ወይዘሮ ብርቱካን ወጋገን ባንክን ከመቀላቀላቸው በፊት በእናት ባንክ ውስጥ በምክትል ፕሬዝዳንትነት ሲያገለግሉ እንደነበርም አይዘነጋም። ከሰሞኑ ግን ባንኩ ወይዘሮ ብርቱካንን አሰናብቶ አቶ አክሊሉን ተጠባባቂ ዋና ስራ አስፈጻሚ አድርጎ በመሰየም ውሳኔውን ብሔራዊ ባንክ እንዲፈጽምለት ጠይቋል። ወይዘሮ ብርቱካን ወጋገን ባንክን እንዲመሩ በቦርዱ የታጩት ለአመታት ሲያገለግሉ የቆዩትን አቶ አባይ ማህሪ ኃላፊነታቸውን ለመልቀቅ በተደጋጋሚ ያቀረቡት የነበረውን ጥያቄ ከአንድ አመት በፊት ተቀብሎ እንዲሰናበቱ ከወሰነ በኋላ ነው። አቶ አባይን ተክተው የባንኩ ተጠባባቂ ፕሬዝዳንት ሆነው የተሰየሙት ወይዘሮ ብርቱካን በዚህ ኃላፊነታቸው አንድ አመት ባልሞላ ጊዜ ውስጥ በሌላ መተካታቸው ግን ለብዙዎች እንቆቅልሽ ሆኗል። እንደ ምንጮች ገለጻ ግን አዲስ ተጠባባቂ ዋና ስራ አስፈጻሚ የተሰየመው ወይዘሮ ብርቱካን ወደ አሜሪካ በመሄድ በዚያው በመቅረታቸው እንደሆነ ተሰምቷል። ወይዘሮ ብርቱካን ወደ አሜሪካ ከሄዱ በኋላ መምጣት አለመምጣታቸውን ባለማሳወቃቸው ቦርዱ ስራቸውን እንደለቀቁ በማመኑ እርምጃውን እንደወሰደ ምንጮች ገልጸዋል። እንደ ምንጮች ገለጻ አቶ አክሊሉ በቅርቡ የባንኩ ተጠባባቂ ዋና ስራ አስፈጻሚ ሆነው ከመሰየማቸው በፊት አቶ አባይ ማህሪን ተክተው ዋና ስራ አስፈጻሚ ይሆናሉ ተብሎ ታጭቶ የነበረ ቢሆንም በመሃል ግን ወይዘሮ ብርቱካን ተሹመዋል። አቶ አክሊሉ ሹመት የሚጸናው በብሔራዊ ባንክ ከጸደቀ በኋላ ሲሆን እስከዚያው ግን ባንኩን በተጠባባቂ ዋና ስራ አስፈጻሚነት እያገለገሉ ይቆያሉ ተብሏል። ከአቶ አክሊሉ ሹመት ጋር ተያይዞ የተገኘው መረጃ የሚያመላክተው በኢትዮጵያ የፋይናንስ ኢንዱስትሪ ውስጥ በተለያዩ ተቋማት ውስጥ ማገልገላቸውን ነው። አቶ አክሊሉ ካገለገሉባቸው የፋይናንስ ተቋማት ውስጥ በአቢሲኒያ ባንክ በምክትል ፕሬዝዳንትነት፣ በወጋገን ባንክ ምክትል ፕሬዝዳንትና በፋይናንስ ኢንሹራንስ ኩባንያ ምክትል ስራ አስፈጻሚ በመሆን ማገልገላቸው ይጠቀሳል። በከፍተኛ የኃላፊነት ቦታ ሲሰሩ የነበሩት አቶ አክሊሉ በአንበሳ ባንክ ውስጥም በተመሳሳይ ኃላፊነት ይሰሩ እንደነበር ተመላክቷል። አቶ አክሊሉ በኢኮኖሚክስ የመጀመሪያ ዲግሪ፣ ሁለተኛ ዲግሪያቸውን ደግሞ በቢዝነስ አስተዳደር ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን ላለፉት 30 ዓመታት በፋይናንስ ኢንዱስትሪ ውስጥ አገልግለዋል።
በመጨረሻም ጎንደሮች ወደ ዘመቻ እየተመሙ ነው። የሀገር መከላከያ ሰራዊት አባል የመሆን ጥሪውን የተቀበለው የማከላይ ጎንደር ዞን ምልምል የመከላከያ ሰራዊት ወጣቶች ሽኝኝት ተደርጎላቸዋል። ሽኝኝት የተደረገላቸው ምልምል የመከላከያ ሰራዊት አባላት በማከላይ ጎንደር ዞን ከ14 ወረዳዎችና ከተማ አስተዳደሮች የተውጣጡ ወጣቶች ናቸው። የማከላይ ጎንደር ዞን ብልጽግና ጽፈት ቤት ኃላፊ አቶ አምሳል አማረ ዞኑ ካሁን በፊት ሀገርን ከወራሪ ለመከላከል በሚደረገው ጥረት በሁለት ዙር ምልምል የመከላከያ ሰራዊት አባላትን ወደ ስልጠና ማዕከል መላኩን አስረድተዋል። የጽፈት ቤት ኃላፊው በሶስተኛው ዙር መርሃ ግብርም ሀገር ወዳድ ወጣቶች ተመዝግበው መስፈርቱን ያሟሉ ወደ ማሰልጠኛ ማዕከል እንደተሸኙ ተናግሯል። ሽኝት የተደረገላቸው ምልምል የሰራዊት አባላትን በማሰልጠኛ ማዕከል የሚሆን በግዳጅ በተሰማሩባቸው ቦታዎች ሙያዊ ግዴታውን እንዲወጡ አቶ አምሳል መልእክት አስተላልፏል። ምልምል ወጣቶቹም ስልጠናቸውን አጠናቀው የሀገራቸውን ዳር ድንበር ለማስከበርና ወራሪውን የትህነግ ቡድን ለመደምሰስ ዝግጁ መሆናቸውን ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች በተከታታይ ያስደመጥናችሁ ጥንቅሮቻችንን በዚህ አበቃን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክና ሸር አድርጉ። ሰብስክራይብ እያደረጋችሁን ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።